ምቹ አዲስ አበባን ለመፍጠር የተቋማት ቅንጅታዊ ስምሪት ያለው ፋይዳ በሚል መሪ ሐሳብ አዲስ ሚዲያ ኔትወርክ ከአዲስ አበባ ጽዳት አስተዳደር ኤጀንሲና ከአዲስ አበባ ደንብ ማስከበር ባለስልጣን ጋር በመተባበር ደንብ መተላለፎችን መከላከል ላይ ያተኮረ የፓናል ውይይት አካሂዷል። የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ከተማዋን ለነዋሪዎቿ ምቹ ለማድረግ በሚከናወነው ተግባርና ስኬት ነዋሪዎችን በማንቃት ጭምር መረጃን ተደራሽ ለማድረግ አዲስ ሚዲያ ኔትወርክ ኃላፊነቱን እየተወጣ እንደሚገኝ ገልጸዋል። አዲስ አበባ ከተማ እንደ ስሟ የፈካች አበባና ለነዋሪዎቿ ጽዱና ምቹ በማድረግ ረገድ የመንግስት ኃላፊነት ብቻ ሳይሆን ሁሉም ኃላፊነት አለበት ብለን እናምናለን። ነዋሪው ይህንን ኃላፊነቱን እንዲወጣ እና ለነዋሪዎቹ ብቻ ሳይሆን የዓለም አቀፍ የዲፕሎማሲ ከተማነቷ፣ የተለያዩ ዓለም አቀፍ ኮንፈረንሶች ማዕከልነቷ እና የቱሪዝም ኢንዱስትሪ ሚናዋን በአግባቡ እንድትወጣ አዲስ አበባ ከተማ አስተዳደር የጀመሯቸውን ዘርፈ ብዙ የልማት ስራዎች ለነዋሪዎቿ ማሳወቅ፣ ጽዱና ውብ ከተማ ለማድረግ አዲስ ሚዲያ እንደ ልማታዊ ሚዲያና እንደ ከተማ ሚዲያ ኃላፊነቱን በትጋት እየተወጣ ይገኛል። ከተማዋን ጽዱ ለማድረግ በቅንጅት ከሚሰሩ ተቋማት ጋር ምክክር ሲደረግ የሚገኙ ግብአቶችን በመሰብሰብ ለህብረተሰቡ ተደራሽ በማድረግ ኃላፊነቱን እንደሚወጣ የተናገሩት ዋና ስራ አስፈጻሚው ለቅንጅታዊ ስራው ስኬታማነት ደግሞ ሚዲያው በትብብር መስራቱን አጠናክሮ ይቀጥላል ብለዋል። አዲስ ሚዲያ አሳታፊ አዳዲስ ሐሳቦችን በማንሸራሸርና የመፍትሄ ሐሳቦችን በማፍለቂያ መድረኮች በጋራ በማዘጋጀታችን ጥረታችንን በቀጣይም አጠናክረን የምንቀጥል ሲሆን ውብና ጽዱ ሰላማዊ የተጠበቀች አዲስ አበባን በመፍጠር ረገድ ሁሌም ከጎናችሁ በመሆን ለስኬታማ ስራዎቻችሁ እንድስፋፋ በማድረግ አብረናችሁ እንደምንሰራ በዚህ ወጋጣሚ ቃል ገባለሁ። የአዲስ አበባ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ከከተማዋ የሚመነጩ ደረቅ ቆሻሻ ንብረተሰቡ በአግባቡ እንዲያስወግድ ከአዲስ ሚዲያ ኔትወርክ ጋር በመተባበር ኤጀንሲው ግንዛቤ መፍጠር ስራ ሲሰራ መቆየቱን አውስተዋል። ይህንን ተግባር አጠናክሮ ለመቀጠልና ለህብረተሰቡ በቂ ግንዛቤ ለመፍጠር ይህ መድረክ መዘጋጀቱን ጠቅሰው እያንዳንዱ ነዋሪ ቆሻሻን በአግባቡ በማስወገድ ለከተማዋ ጽዳት በባለቤትነት እንዲሰራ ማሳስበዋል። ከተማ አዲስ አበባችን ጽዱ እንድትሆን ከተፈለገ፣ ውብ እንድትሆን ከተፈለገ የእያንዳንዱ ዜጋ ድርሻ ከፍተኛ መሆኑን መገንዘብ መቻል አለብን ማለት ነው። እያንዳንዱ ግለሰብ፣ እያንዳንዱ አካል ለከተማው ጽዳት፣ ለከተማ ውበት ትልቅ አስተዋጽኦ ማድረግ መቻል አለበት። እያንዳንዱ አካል ቆሻሻን የትም መጣል ሳይሆን በአግባቡ ይዞ ለሚመለከተው ልጆች አካል መስጠት መቻል አለባቸው። ያ ስናደርግ ነው ከተማችን አዲስ አበባ ጽዱ፣ ውብ፣ አረንጓዴ የሚተነው ማለት ነው። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ አዲስ አበባ ከተማን ጽዱና ውብ ለማድረግ የተቀመጡ ደንቦችን በማክበር ለከተማዋ ሁለንተናዊ እድገት በጋራ መስራት አለብን ብለዋል። በጽዳቱ በኩል እኔ ደንብ በማስከበር ምናልባት ቆሻሻ የሚፈጥረውን አካል በማስተማር በኩል ትልቁ ሚና አለኝ። ከተማችንን ማጽዳት አለብን። እኛ የንጽህና ወይም የጽዳት ባህሉ ካለን እንግዲህ በብዙም ጊዜ የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር በተለይ የህዝብ ንቅናቄን በመፍጠር በሳምንት አንድ ቀን ጽዳት እያከናወን ነው። ይህን ጽዳት እያከናወን ሰፊ ለውጥ መጥተዋል። ሰፊ ለውጥም ቢመጣም አሁንም የሚታዩ ችግሮች አሉ። እንደገናም ደግሞ የከተማ አስተዳደሩ በጣም ፈጣን በሆነ መንገድ የልማት ኮሪደሮችን በማቀድ ከተማዋን ለመለወጥ በተለያየ አይነት መንገድ ጥረት እያደረገ ነው። ይህም ያንዱ የንጽህና ወይም የጽዳት መለኪያዎቻችንን ከፍ የሚያደርግ ነው፣ ልማታችንን ከፍ የሚያደርግ ነው። ስለዚህ እኛ ለአዲስ አበባ፣ አዲስ አበባ ለእኛ። ስለዚህ ጽዱና ምቹ የሆነን አዲስ አበባን ለመፍጠር ሁላችንም በአንድነት እጅ ለእጅ ተያይዘን ከተማችንን ለውጥ። በአዲስ አበባ ከተማ በጽዳትና በደንብ መተላለፎች ላይ የተከናወኑ ተግባራት ስኬቶችና ተግዳሮቶች ላይ መነሻ ሰነድ ቀርቦ ውይይት ተደርጎባቸዋል። ህብረተሰቡ ቆሻሻ ሀብት መሆኑን ተረድቶ የአወጋገድ ስርዓቱን እንዲያስተካክል ትምህርት ቤቶች፣ እድሮችና ማህበራዊ ግንኙነቶች ላይ በትኩረት ሊሰራ ይገባል ሲሉም የውይይቱ ተሳታፊዎች ተናግረዋል። እድሮች መጠቀም ነው። ለእድሮች ተሰብስበው በዚህ ጉዳይ ላይ፣ በልማቱ ጉዳይ ላይ፣ በጽዳቱ ጉዳይ ላይ፣ በአካባቢ የጸጥታ ጉዳይ ላይ ሊነጋገሩ ይገባል። ሌላው አሁን ትምህርት ቤቶች ላይ አርብ የደንብ ጥሰት እንዳይኖር
እየተማረ ማደግ ነው ያለበት። ትምርት ቤት ስታስተምረው ወዲ ቤቱ ገባና ለወላጆቹ ይነግራል። እስቲ ይሄንን በየጓዳው በየጎርጓዳው በየመንደሩ ውስጥ ቆሻሻ የተከመረ ሴፍቲ ኔቶች አሉ፣ የጽዳትና ውበቶች አሉ። እነሱ እንዴት መስራት እንዳለባቸው አስተምሩ። ጤናችን የተጠበቀ ይሆናል፣ በሽተኛ አንፈጥርም። ገንዘቦትን ያድኑ አባባ እማማ፣ ገንዘቦትን ያድኑ። እንዲህ አይነት አስተማሪ የመለመላችሁ እያስተማራችሁ እያስጨበጣችሁ ከተማዋ ጽዱ ትሆናለች ነው የምልህ። በከተማዋ የተጀመሩ የጽዳት ንቅናቄ ስራዎች ላይ ህብረተሰቡ ተሳትፎውን አጠናክሮ መቀጠል እንዳለበትም ተመላክቷል።